ተዋሕዶ ግብረኃይል የተሰጠ መግለጫ አሸባሪውን ፈትቶ ሰላማዊውን የሚያሳድድ መንግስታችንን በአንድ ድምጽ ተው እንበለው በስልጤ ዞን በአክራሪ ወሃቢያ ጂሃዲስቶች እየተካሄደ ያለውን የቤተ ክርስቲያን መቃጠልና የክርስቲያኖች ሞትና መገፋት ለማስቆም ዳተኛ የሆነው መንግስት ድረሱልን የሚሉትን ተጠቂዎች ለአጥቂዎች አሳልፎ በመስጠት አብያተ ክርስቲያናትን ሲያስቃጥል እየሰነበተው በተቃራኒው ግን በጎንደር ከተማ ባለፉት ዘመናት ለሰላምና ለመረጋጋት ሲደክሙ የነበሩትን ክርስቲያን ወጣቶች በሕግ ማስከበር ስም ማሳደድ ላይ ይገኛል። ግብረኃይሉ በካቲት 2 ቀን 2014 ዓመተ ምህረት ለሚመለከተው መንግስታዊ አካል ያቀረባቸው ሰባቱ የኦርቶዶክሳውያን ጥያቄዎች ላይ እንደተመለከተው ይህ መንግስት የኦርቶዶክስ ተዋሕዶ ክርስትናን በሁሉም መንገዶች የማጥቃትና የማስጠቃቱን ፖሊሲና ስትራቴጂ ከቀደሙት የደርግና ኢህአዴግ መንግስታት በውርስ ተረክቦ እያባባሰ መሆኑን ባለፉት 4 ዓመታት በተጨባጭ አስመስክሯል። ይህ ከመንግስት መንግስት እየተሸጋገረ ከአክራሪ ብሔረተኞች ወሃቢያዎችና ሌሎች ጽንፈኞች ጋር ተጣምሮ የተባባሰው ጥቃት በአስቸኳይ መዋቅራዊና ስርዓታዊ መፍትሄ እንዲያገኝ በአደባባይ ጥሪ ቀርቦለታል። ይሁን እንጂ መንግስት ለኦርቶዶክስ ተዋሕዶ ክርስቲያኖች ባለው የተሳሳተ አመለካከትና የሬዮት ስህተት ችግሩን ከመቀልበስ ይልቅ በስፋት እንደቀጠለበት በያዝነው ወርሃ ሚያዚያ 3ኛው ሳምንት በጎንደር የተከሰተን የአክራሪዎች ወሃቢያ እስላሞችን ረብሻ አስቀድሞ ሲታቀድ ትጥቅ ወደ ከተማው ውስጥ ሲከማችና ገዳዮች ሲደራጁ አስቀድሞ ለመከላከል አልፈቀደም። በዚህ ምክንያት በጎንደር ከተማ ውስጥ የተከሰተውን ግጭት ወደ ደቡብ ክልል ስልጤ ዞን ተሸጋግሮ አስቀድሞ በተዘረጋው የአክራሪዎች ሰንሰለታዊ የመናበ መዋቅራዊ አደረጃጀት ተከትሎ በእኛ በክርስቲያን ወገኖች ላይ የሚካሄደውን ጥቃት የያዘበትና የመራበት መንገድ የመንግስትን መዋቅራዊ አታይና አቋም የበለጠ ያጋለጠ እኩይ ተግባር መሆኑን አረጋግጠናል። አክራሪ የውሃቢያ እስላም ቡድን ተደራጅቶና ተቀናጅቶ ሰላማዊውን ክርስቲያን በጎንደር ሲያሸብር ቀጥሎም በደቡብ ክልል በስልጤ ዞን ወራቤ ከተማ በማህበራዊ ሚዲያ እያወጀና እያሳወጀ አብያተ ክርስቲያናትን ሲያወድምና ክርስቲያኖችን ሲያሳድድ ሲያስገድልና የአካል ጉዳት ሰለባ እንዲሆኑ ሲያስደርግ በመንግስት የደህንነት መረቡ በኩል ሙሉ መረጃ ማግኘት እየተቻለ ሳይቆጣጠርና ህጋዊ እርምጃ ሳይወስድ ቀርቷል። ተጠቂዎቹ ክርስቲያኖችን በማህበራዊ ሚዲያ ድረሱልን ብለው ቢጮሁ እንኳን የጸጥታ ኃይል ሳይሰማራ ቀርቷል። በስልጤ ዞን ኦርቶዶክስ ቤተክርስቲያን ጥላታችን ነች በሚል መጽሐፍ እስከማሳተም የደረሰና በጽንፈኝነቱ የሚታወቅ ግለሰብ የጸጥታ መዋቅር ኃላፊ አድርጎ በመሾም ጥቃቱን ቀድሞ አመቻችቷል። ለዚህም መንግስት ሙሉ ኃላፊነቱን ይወስዳል። በተቃራኒው ሃይማኖት ጎሳና እምነት ሳይለዩ ከመንግስት ጋር በመተባበር ባስቸጋሪ ጊዜያት ሁሉ የህዝቡን ደህንነት ለመጠበቅ ክርስቲያን ወጣቶችን በማሰባሰብ የሚደክሙ ወንጌል በማስተማር የሚታወቁ ወጣቱ ለመንግስት በክርስቲያናዊ ስነ ምግባር እየታዘዘ እንዲኖር አርአያ በመሆናቸው የጎንደር ህዝብ የሚያውቃቸውን የጎንደር ወጣቶች የዞኑና የፌደራል መንግስቱ በህግ ማስከበር ሽፋን በማሳደድ ላይ ይገኛሉ። እንዲሁም ዓለም አቀፍ የሐሰት ፕሮፓጋንዳ ማሽን በሆኑ እንደ የአልጀዚራ ቴሌቪዥን ጣቢያዎች ጭምር
የሚዘውራቸውና የሚንጫጩለትን የአሸባሪ መረብ እንደመቆጣጠር ከአዲስ አበባ እስከ ሲልጤ ዞን ጅማና ጎንደር የተዘረጋውን መረብ የሚመሩ ግለሰቦችን በቁጥጥር ስር ከመዋል መትረየስና ከባድ መሳሪያ ታጥቆ ከተማ ውስጥ በመከላከያ ላይ የሚተኩሰውን ቡድንና የሀገር ስጋት የሆነውን ካዲ በእምነት ካባ ተጀብኖ የሚያሸብረውን የሽብር ቡድን ከምንጩ ተከታትሎ እርምጃ ከመውሰድና ለፍርድ ከማቅረብ ዳተኝነቱን እያሳየው መንግስት በተቃራኒው ግን ሰላማዊውን ክርስቲያን ወጣት በማሳደድ ላይ ተጠምዷል። ይህ አይን ያወጣ ፍርደ ገምድልነትና ለወደፊቱ ኦርቶዶክሳውያንን ለበለጠ ጥቃት ለማመቻቸት በሚመስል አካሄድ ክርስቲያኖች በምንም መንገድ የመሰባሰብና የመደራጀት ሙከራ እንዳያደርጉ ሰላማዊ ክርስቲያን ወጣቶችን ማሳደዱ ከፍተኛ ስጋትን በክርስቲያኖች ላይ መፍጠር ብቻ ሳይሆን በተግባር እየታየ ስለሆነ ክርስቲያኖች ሁሉና የመንጋው መሪዎች ጳጳሳትም እንዲቃወሙት የሞአቶዋዶ ግብረ ኃይል ጥሪውን ያቀርባል። በዚህ አጋጣሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ወጣቶች የአገልግሎት ማህበራት የሰንበቴና የጽዋ ማህበራት ሰባኪያነ ወንጌል የአምነት ትምህርት ቤት ተማሪዎችና መምህራን ለፍትህና ለእውነት ዋጋ የምትሰጡ የሌላው እምነት ተከታዮች ይህንን መንግስታዊ አድሎና ለውሃቢያ አክራሪ ኢስላም ጥቃት ሽፋን የሚሰጥ አካሄድ በአንድነት በማውገዝ አገራችን አሁን ላይ እየተንደረደረች ካለችበት ጥፋት ለመታደግ ለሚጥሩት ሁሉ ተጨማሪ አቅም እንድትሆኑ ጥሪያችንን እናስተላልፋለን። ሞአቶዋዶ ሚያዚያ 22 ቀን 2014 ዓመተ ምህረት አዲስ አበባ ኢትዮጵያ።